በረከቱ ሁለት አይነት ነው ሰማያዊና ምድራዊ መሳፍንት መጻፍ ላይ ይሁዳን ስጠይቂ ግቢና አላት አክሳን እንደዚህ አለ ሂጂና እንዲህ ብለሽ ጠይቂ የላይኛውን ምን ልስጥሽ ካለሽ የላይኛውንና የታችኛውን ምንጭ what does it mean የላይኛው ሰማያዊ በረከት ነው በሰማይ ስፍራ ከክርስቶስ ጋር ምን አለን አስቀመጠ that's a blessing in heavenly no eternal የዘላለም ሌላ ደግሞ የታችኛ ምንጭ ይባላል እዚህ ምድር ላይ እግዚአብሔር ይባርካል አሜን ደሞ እንደመስል መልእክቱን ስሙ እግዚአብሔር ያከብራል እግዚአብሔር ያከብራል እኔ ባደኩበት ቦታ እዛ ሳድግ ምን እየተባልኩኝ አደኩ አብታም መንግስተ ሰማያት በሚገባ ግመል በመርፌ ቀዳዳ ቢገባ ይሻላል ተብሬ ቤተሰቦቻችንም እንደዛው ብለው ድህነት እንደተሰጠን አርገው ነው ሲቀበሉ የነበሩት እኛም ተቀብለናል ነገር ግን ለካ መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እርሱ አብታም ሲሆን አለ እናንተ ባለጸጎች እንድትሆኑ እርሱ ስለናንተ ደሃ ሆነ ተብሎ ተጽፏል ስለዚህ ኢየሱስ ክርስቶስ ደሃ የሆነው እናንተን ለካ ሀብታም ሊያደርግ ነው ከፍ ከፍ ሊያደርገን ነው ሊያከብረን ነው ለካ ኢየሱስ ክርስቶስ ዝቅ ያለ እኛን ያነሳን ኢየሱስ ስሙ ይባረክ ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ እና የሃይማኖት ቤቶች ፕሮቴስታንቱ ተቀላለ እንዴ ያስተማራ ሀብታም ወር እንድንፈራ አርገው ሀብታም ይክሲ መስተ ኃጢያተኛ ይሁን ይመስላል የተመታ ይሁን የውሸት ድሪቶ ትምህርት ነው እኛ ባለጠጎች እንድንሆን እርሱ ስለኛ ደሃ ሆነ ድህነትን አልቀበልም ግን እግዚአብሔር ከባረከ እንዴ ነው የሚባረከ እግዚአብሔር ከባረከ የሚባረከ ወደዚህ ለወደዚህ በብር ነው የሚባረክ ያልታሰበ በረከት ቤት ይገባል ሲለኝ ከዚህ የተነሳው አረርስክ ድረስ እየሳቁሬኩ ያየይ ሰው ሞኝ ሊለኝ ይችላል እኔ ግን ሞኝነታ ቃልዬ ነው ከዚህ ወጣው በቃ በረከት ይገባል ከተባለ ይገባል ነው ከዚህ ልክ እንደሄድኩኝ 3 ቀን 4 ቀን እንደዚህ እንደሞላው የሆነ ስራ ተደወለ 20 ሺህ ብር አገኘው ይሄ የተለመደ ሊሆን ይችላል እኔ ከዚህ ፍራት ውስጥ ወጥቻለሁ ይላል ለራሴ ነግረዋለሁ ደግሞ በ10ኛ ቀን እንደዚህ ድጋሚ ተደወለልኝ የሆነ ስራ ሰራው 20 ሺህ ብር 23 ሺህ ብር እንደዚህ አካባቢ ያገኘው አሁን እንደዚህ ነው አሁን በ30 ሺዎች በመቶ ሺዎች ነው የምታወራው ከሆነ ጊዜ በኋላ በሚሊዮኖች ማውራት ተጀመረ ውሰድ ቤቱ ብታምኑም ባታምኑም 2 ሚሊዮን አያወጣም 4 ሚሊዮን 400 ሺህ ሸኩኝ ይሄን ሸኩኝ 4 ሚሊዮን 400 ሺህ ሸኩ ባለቤቱ መጣ 1 ሚሊዮን ቀብዳ ያያዝኩኝ ልክ ማክሰኞ ነው ሮብለት ልንጨርስ እንል ባለቤቱን ጠራውትና ሰው ያሐረሰው 2 ሚሊዮን ካወጣ አረለም መባጃጅ መኪና ማስገ ካላስገባ አያወጣም ያንተ ነገር ግን በትንቢትና በቃል የተሰራ ነው ስለ ማን ነገራ አለኝ እንዴት ስለ እኔ ቃል ስላለኝ ነው ስለ እኔም እኮ ትንቢት ተነግሮኛል አለ ትንቢት ተነግሮኝ ነው የመጣው ከጀርጬ ትንቢት ተነግሮኛል በዚህ ሳምንት 4 ሚሊዮን 400 ሺህ ትሸጣለህ ተብዬ ነው የመጣሁት አለኝ እኔም ቃል ተነግሮኝ ነው የመጣሁት እግዚአብሔር እንደሚባርከኝ እኔም ቃል ተናግሮኝ ነው የመጣሁት በቃ ሲባርክ ገንዘብ ነው የሚሰጠው ለዚህ ነው መክብብ ምዕራፍ 10 ላይ ገንዘብ ሁሉን ይመልሳል many can answer all things ሁሉን በሚመልሰው መንፈስ እግዚአብሔር ይባርካል ምክንያቱም ለምንድን ነው ካልከኝ ገንዘብን የሚያንቀሳቅስ መንፈስ እንዳለ ያቃል እግዚአብሔር አንቺ ስለወረቀቱ ስታወሪ እጅሽ ላይ ያገባ ማለት ብዙ ሰዎች ይሄ ነገር እንዴት ነው ገንዘብ የሚባል ነገር ይሁን ገንዘቡ እጅሽ ላይ የማይመጣው ምክንያት አለ ስለ ገንዘቡ አመጣጣታል ገንዘቡን የሚነዳ ወረቀቱን ብር የሚነዳ መንፈስ ከጀርባ አለ እግዚአብሔር መንፈስ ቅዱስ አንድ ነው የሚሰራው እግዚአብሔር አምላክ ወረቀት አይደለም የሚሰጠን እሱን የሚያስገዛውን መንፈስ እላይ ላይ ያስቀምጠዋል ልክ ሲያስቀምጠው ወረቀቱ ገንዘብ እግር ስር እንደ ቆሎ ይሄንን አለኝ ልክ ተሻሻቱ ሮብለት አካባቢ 100 ሺህ ብር አገኘ 100 ሺህ ብር እንደመጣው ምንም አላደረኩም እንኪ ይሄንን 40 ሺህ ብር አንቺ አጂ ይሄ 40 ሺህ ብር ምንድነው ስላት ምንድነው ስትለይ ወርቅ መንገዛት when god bless you he bless you with money amen የለበሳችሁ ልብስ በምድር የሚገዛው ይሄ ቤት በምድር የተሰራው everybody run after money ሁሉም ሰው በምድር ላይ በኢትዮጵያ ብቻ በአለም ሁሉ የሚሮጠው ገንዘብ ለማግኘት እግዚአብሔር ሲባርክ ደግሞ ይሄንን ባጭሩ እግዚአብሔር ያከብራል እግዚአብሔር ሲባርክ በምን ይባርካል ለዚህ ነው መጽሐፍ ቅዱስ ለገንዘብና ገንዘብ ራስ ጌታ እንደሆነ ያቃል ለገንዘብና ለእግዚአብሔር መገዛት አትችሉ አየ ገንዘቡ ላይ የተኛ አውሬ አለ እዚህ አማርኛው ገንዘብ ይላል ገንዘቡ ግን ማሞን ነው የሚለው ማሞን ማለት የገንዘብ አምላክ ማለት ነው ለዚህ ነው እዚህ ዓለም ገዢ ቆምና ገንዘብ እንደሚያስፈልግ ስለሚያቅ ወድቀህ ብትሰግድልኝ ይሄን ሁሉ ላንተ ሰጠዋል አንተ ሳትሰግድ መንፈሱ እጅ ላይ ይቀመጣል እህቴ ሞኝ እንዳትሆን እግዚአብሔር ከባረከ የሚባርክሽ ለዚህ ነው አብርሃምም ይላል በወርቅ በብር እጅግ በልጽጎ ነበር ይገርማችኋል በቃ ሐሳቤን አስፍቻለሁ የሆነ የጀመርኩት ፕሮፖዛል ነበረ ፕሮፖዛሉ ሲጀምረው እግዚአብሔር ያስጀምራል ብዬ የጀመርኩት 20 ሚሊዮን ነው የሚፈጀው ምክንያቱም ባለቤቴ አስተማሪ ነች እዚህ ትቀጠራለች ትወጣለች እዚህ ትቀጠራለች በቃ ነገሩ ሁኔታዎች አልተመቻችላትምና አቁሚ ከዚህ በኋላ ያንቺን ነው የምትገፍቺው ብያታለሁና ያንንም ፕሮፖዛል ለሷ ለትምህርት ቤት ብዬ ቁጭ ብዬ የሰራሁት 20 ሚሊዮን የሚፈጀው እንግዲህ ዛሬ ቃል ይወጣል ተሻግረን እንሄዳለን ይፈጸማል ምንም ማድረግ አይቻለም no one could not able to determine where you reach የምትደርስበትን ቦታ ዲተርማይን ማድረግ የሚችለው እግዚአብሔር ብቻ ነው እግዚአብሔር አምላክ
በታችኛው ምንጭ ይባርካችኋል። የርሱ ድህነት የእናንተን ብጥግና ለማረጋጋት ነው። እርሱ ደሃ ከሆነ በቅቶናል። ዛሬ ለአንድ ሰው እናገራለሁ፣ የእግዚአብሔር በረከት በላያችሁ ላይ ይመጣል። እኔ ደስ የሚለው እሻማለሁ፣ ይገርማችኋል፣ ተሻሚ ነኝ። እኔ ለአንድ ሰው ሲምቢ ሲናገር ሰውየው አሜን ከሚለው በላይ አሜን ብዬ እሻማለሁ። የተሻማ ዛሬ ካለ ይወስዳል።